አቶ ስልጣን ሀሰን የምግብ ግባቶችን አቅራቢ ድርጅት ባለቤት ናቸው ለተለያዩ ተቋማት በሚወጡ ጨረታዎች ላይ ለበርካታ ጊዜያት ተሳትፎ ማድረጋቸውን ይገልጻሉ የጨረታ ሂደቱ እጅግ የተወሳሰበ ለብልሹ አሰራርም ተጋላጭ የነበረበት በመሆኑ ስራቸው ላይ አዳጋች አድርጎባቸው መቆየቱን ይገልጻሉ ብዙ ወረቀቶች የሚበዙበት ነው ታይም ኮንሱሚንግ ነው ልትሳሳት ትችላለ ብዙ ክፍተቶች ያሉበት ነበረ ያው ብዙ የሰው እጅ ሊበዛበት ሊገባበት የሚችልም ስለሆነ ክፍተቶች ይኖሩታል ወረቀስን መሠረት ያደረገው የግዥና የጨረታ ሂደት ለሙስና ተጋላጭና አሰልቺ አሰራሮች የነበሩበት መሆኑን የሚገልጹት የፌዴራል የመጀመሪያ ደረጃ ፍርድ ቤት የግዥና ንብረት አስተዳደር ዳይሬክተር ሰለሞን ፈጠነ የመንግስት ግዥና ንብረት ባለስልጣን የጀመረው የኤሌክትሮኒክ የግዥ ሥርዓት የተጓተቱ ስራዎችን ያስቀረ መሆኑን ገልጸዋል የግዥና ንብረት አስተዳደር የዚህ የኢጂፒ ፖርታል አክሰሱ ያለው የትኛውም የዓለም ሀገራት ሆኖ ኢትዮጵያ ውስጥ መሆን ቀርቶ ማለት ነው መሙላት ይችላል ማለት ነው ከዛ ጨረታውን ያል ጨረታውን ያስገባል ካስገባ በኋላ እሱ ቀን አለው ዱሮ ጋዜጣ አይደርስም ተብሎ በጣም ብዙ ነገር አለው የሚጓተቱ ነገሮች በሬዲዮ ተነግሮ አሁን ግን ፐር ልክ አክሰስ ሲደረግ ኮምፒውተሩ ላይ ለየነጋዴው ደርሷል ማለት ነው ስለዚህ ነጋዴው ያንን ያደርጋል ያችን 15 ቀን ጠብቀን ከዛ በኋላ ወደ ጨረታ ትንተና ነው የሚገባው ይኸው የኤሌክትሮኒክ የግዢ ስርዓት ያሉት መልካም ጎኖች የጎሉ ቢሆንም መስተካከል ያሉባቸው ጉዳዮች ሲሉ ተጠቃሚዎች ተከታዩን ብለዋል ኮምፓራቲቭ በጣም ጥሩ ነው ሲስተሙ ካሉበት ክፍተቶች ውጭ 30 40 ዶክመንት መሙላክ ካለብህ ሞልተ አንዱ ላይ ስተት ቢኖር ሙሉን አያስተላልፍልህ ጌቱ ስተት እንዳለ አታውቅም ያለፈውን ግሪን እያረገ ያላለፈውን ቀይ እያረገ ወይንም ብጫ አንድ እያረገ ቢያልፍልህ የጎደልህን እንትን ታረጋለ የመንግስት ግዥና ንብረት ባለስልጣን የኤሌክትሮኒክ የግዥ ስርዓቱ በርካታ ጥቅሞችን ያስገኘ የሀብት ብክነትንም ያስቀረ መሆኑን ገልጿል የግዥ ወሳኝ የሚባሉ መረጃዎች አሉ ለምሳሌ የግዥ ቅድ የጨረታ ማስታወቂያ ለማንኛውም ኢንተርኔት መጠቀም ለሚችል ኮምፒውተር መጠቀም ለሚችል ለማንኛውም ዜጎች መረጃ ማድረፍ ችለናልን በኢትዮጵያ ከተቀላለው አመታዊ በጀት ከ65 በመቶ በላይ ለግዢ የሚወል ሲሆን የኤሌክትሮኒክ የግዢ ስርዓቱ መተግበር ከግዥና ጨረታ ጋር በተያያዘ የሚፈጠሩ ብልሹ አሰራሮችን መከላከል የሚያስችል እንደሆነ ተገልጿል በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የመንግስት ግዥና ንብረት ባለስልጣን ዋና ዳይሬክተር የሆኑትን አቶ ሀጂ ብሳን እዚህ ድረስ ጋብዘናል አቶ ሀጂ በጣም እናመሰግናል እዚህ ድረስ ስለመጡ ከእርሶ ጋር ቆይታ ከማድረግ በፊት ያዘጋጀነው አንድ አህዛዊ ጉዳይ አለ እሱን እናንሳና መነሻ ይሆንናል ማለት ነው እንግዲህ እዚህ ላይ እንደምንመለከተው ተመልካቾቻችን ከዚህ ቀደም በፌዴራል ተቋማት ላይ ይካሄዱ የነበሩት የግዢ ስነስርዓቶች ማኗል የሚፈጽሙ በመሆናቸው በአብዛኛው ለሙስና የተጋለጡ አሰራር ነው በተለያዩ ችግሮች የተወሳሰቡ እንደዚሁም ደግሞ ግዢ የሚፈጽሙበት ተቋምና ደግሞ ሰፕላየርስ ወይም አቅራቢዎች ጋር ደግሞ ልዩ የጥቅም ግንኙነት የነበረው እጅግ በጣም ብዙዎችን በተለይ ደግሞ ሀገርን ለምክነት የዳረገ ነው ማለት የሚያስችል ነው እንግዲህ መንግስት ለ2016 801 ቢሊዮን ብር በላይ በጀት መመደቡ ይታወቃል አሁን ኤሌክትሮኒክ ግዢ ስርዓትን ይፋ ካደረገ በኋላ ግን አብዛኛው ስራዎችን መስራት የሚቻለው የግዢ ስርዓቱ በተቀላጠፈ መልኩ ሲከራወን ስለሆነ ከ801 ቢሊዮን ብር ውስጥ ከፍተኛ በጀት የሚይዘው 520 ቢሊዮን ብር ለግዢ ስርዓቱ ላይ አሎኬት አርጓል ወይም መድቧል ማለት ይቻላል እንግዲህ ባለፉት በተለይ 2014 ጀምሮ ነው የፌዴራል ተቋማት የግዢ ስርዓት ወደ ኤሌክትሮኒክ የግዢ ስርዓት ውስጥ የገቡት ከነዚህ ጊዜያት አንስቶ አራት ተቋማት በዚህ መልኩ ወይም በኤሌክትሮኒክ የግዢ ስርዓት ውስጥ እንዲያልፉና ግዢያቸው እንዲፈጽሙ ማድረግ ተችሏል ማለት ነው አጠቃላይ በዚህ ኤሌክትሮኒክ ግዢ ስርዓት ውስጥ 2500 የሚሆኑ ጨረታዎች ተከናውኗል ከዚህም 120000 አቅራቢዎች በህጋዊ መንገድ በኤሌክትሮኒክ የግዢ ስርዓት ውስጥም እንዲያልፉና እንዲሳተፉ ሆኗል ማለት ነው የ2015 ዓመት እንኳ አጠቃላይ ኤሌክትሮኒክ ግዢ ስርዓት ውስጥ በመሳተፍ የተገኘውን ስንመለከት 54 ቢሊዮን ብር እንዲንቀሳቀስ ሆኗል ማለት ነው ከዚህም ባሻገር የ 12 ቢሊዮን ብር ግዢም ተፈጽሟል ማለት ነው በኤሌክትሮኒክ የግዢ ስርዓት አማካኝነት ማለት ነው አሁን በ2016 ከተመደበው በጀት ባሻገር ቀደም ሲል 520 ቢሊዮን ብር የሚያህል ለግዢ ተመድቧል። የፌዴራል ተቋማት መቶ ሰባ4ት 174 ናቸው አጠቃላይ ከአምስቱ በልዩ ምክንያት በስተቀር መቶ 169 የሚሆኑ ተቋማት የግዢ ስርዓታቸውን ኤሌክትሮኒካሊ እንዲፈጽሙ የሚያስችል ስራ ለመስራት በቂ ዝግጅት ተጠናቋል ቀሪውን ደግሞ ከአቶ ሀጂ ጋር ቆይታ እያረግን የተለያዩ ጉዳዮች እናነሳለን በጣም አመሰግናለሁ አቶ ሀጂ በድቃሜ ቀደም ሲል ያነሷቸውን አህዛዊ መረጃዎች አይተወታል ትክክል ነ ያስባሉ ምእግዲህ2014 ላይ ነው። በተለይ ደግሞ ወደ 74 የሚሆኑት የፌዴራል ተቋማት ላይ አፕላይድ ወይም መተግበር የጀመራችሁት እና ምን ፋይዳ መጣ የሚለውን ና እኒ መጀመሪያ እንግዲህ በዋናነት አንደኛ የኢትዮጵያ ቴሌቪዥን ከልብ አመሰግናለሁ ይሄን እድል ስለሰጠኝ በ2000 አስራሁለት አካባቢ ጀምሮ ለሶስት ዓመት ነው ያደግነው የቤንችማርክ ያደግነው የዓለም ሀገራትን ነው እነዚህ ያደጉ የሚባሉት እ ኤሽያን የአሜሪካን ያደግ ነው በ2014 ዓ ምት በዘጠኝ ተቋም ነው የጀመር ነው ስድስቱ ግዢ ተሳክቶላቸው ሶስቱ አልተሳካም ለምን አልተሳካም የሚል ጥናት ስናደርግ የሀላፊዎች ወይም የተቋሙ አመራሮች የፍላጎት ማነስ መሆኑን ያገኘ ነው በ2015 በዚህ አመት ደግሞ አምና

አዲስ ባህል አዲስ ስርዓት አድር አደረጃጀት አዲስ አመለካከት የሆነ ያልተዘመረለት በጣም ውጤታማ የሆነ ያደጉ ሀገሮች ከበጀታቸው ከአምስት ከመቶ እስከ ሀአምስት ከመቶ የቆጠቡበት ነው ከወረቀት ይቆጠባል ከነዳጅ ይቆጠባል ከትራንስፖርት ይቆጠባል ከአልጋ ይቆጠባል ሁለተኛው ፊትሃዊ ነው ኢትዮጵያ ውስጥ ያለ ብቻ አይደለም በአለም ላይ ያለ በአፍሪካ ውስጥ ያለ ማንኛውም ሰው በአንድ ደቂቃ ለሁሉም እኩል ተደራሽነት ያለው አድልኦ ያለለበት ከንክክ ነጻ ይወጣ በራሱ ፋይናንስ ኦዲቲን ተክቶ የሚሰራ ስርዓት ስለሆነ ይሄንን ደግሞ ለማስቀጠል በዚህ ዓመት ከግንቦት የመጀመሪያ ሳምት ጀምረን ለ95ቱ ለቀሩት ፌዴራል ተቋማት ስልጠና ጀምረናል አሁን ሰኔ 30 ድረስ የ95 ቱን ተቋማት ስልጠና አይጠናቀቅና ከሀምሌ አንድ ጀምሮ ሙሉ የፌዴራል ተቋማት ወደዚህ ግዢ ሲስተም የሚገቡበትና ስርዓታችን ሀገራችን የዘመነች እንደ ስሙ የተለቀች ገናና ሀገር ለመመስረት የምንበት ሁኔታን ያለው ያለው ውጭ በዚህ አመት አንዱ ያደረግነው ከክልሎች ደግሞ አንድ ክልል ፒክ አርገን በሞከራ ደረጃ ለምሳሌ የስዳማ ብሔራዊ ክልላዊ መንግስትን ወስደን አሁን ስልጠና እየወሰደን ያለው የስዳማ ብሔራዊ ክልልም ከፌዴራል ተቋማት ጋር በሚቀጥሉ ከአምድ ጀምሮ ወደ ግዢ ስርዓት ይገባል እሱም በኢንቻር ግን በሚቀጥለው 2016 ፌዴራልን በሙሉ ካዳረስን በኋላ ወደ ሌላ የምንሄድበት ነው በጣም ከአስፈላጊነቱ ከሙስናን ከመዋጋቱ ባሻገር ደግሞ ያደጉ ሀገሮች ከ5 እስከ 25 ይቆጥቡበታል ባነው ልክ አሁን በእያንዳንዱ ቀን 2300 መኪና ፐርፎርማ ለመሰብሰብ እዚህ ከተማ ይኖራል አንድ ሊትር ነዳጅ ስንት ብር ነው ሰባ ብር እየተገዛ መንግስት ውጭ እያወጣ ማለት ነው አሁን ግን ከሱቅ መውጣት የለም እዛው ኮምፒውተሩ ላይ ወጥቶ ጫረታ ያወጣል እዛው ቴክኒካል ያወዳደራል እዛው ፋይናንሽያ ላይ እዛው አሸናፊ ይለያል እዛው ድክሌ እዛው ውል ይፈራረማል ምናልባት አሸናፊውን የሚያውቀው በመጨረሻ ሀብቱን በሚረከብበቱ ጊዜ ወይም እቃውን በሚረከብበት ሰዓት ስለሚሆን በጣም ፊታዊ ነው ብሎ ማውሰድ ይቻላል ና ይሄ አዲስ ስርዓት አዲስ ባህል ነው ኢትዮጵያ ምትባላል አምስት ፐርሴንቷን ብንቆጥብ ከአምስት እስከ ሀ ዓለም የደረሰበት እንትትን አምስቷን ፐርሰንት ብቻ ብንቆጥብ አርባ ቢሊዮን ብር ድረስ ይቆጠባል ከምን ከወረቀት ከነዳጅ ከትራንስፖርት ከምልልስ ይቆጠባል ማለት ነው ለምሳሌ አሁን ጥሩ ስኬቶች ነው ያነሱልኝ ቀጥታ ግዥ የሚፈጽሙ አንዳንድ መስሪያ ቤቶች አሁንም አሉ ኤሌክትሮኒክስ ስርዓቱ እንዴት ያስተናግዳቸዋል ቀጥታ ግዥ ኤሌክትሮኒክ በሁለት መንገድ ነው አንደኛው ከአንድ ተቋም ከአንድ ማኒፋክቸሪንግ ብቻ የሚገኝና የተለየ ከሆነ ከቀጥታ ግዥ ትፈጽማለ ሁለተኛ ቀጥታ ግዥ የሚፈጽመው ደግሞ በምንም ከራይቴዘረ ሴቲንግ ይሄን ሀብት ይሄ ንብረት ይሄ እቃ ወይም ይሄ ማቴሪያል ከዛ ከማኒፋክቸሪንግ ብቻ ሲሆን ወይም በሌላ መንገድ ማግኘት የማትችልበት ሁኔታ ሲፈጠር ብቻ ነው ቀጥታ ከዛ ውጭ ኦልሞስት 9899 99 ከመቶ ኤንካሬጅ የምናደርገው ውድድር ላይ የተመሰረተን እንግጂ ነው ለምንኤሌክትሮኒክሱ ኤሌክትሮኒክሱ ይሄን ጥሩ እነዚህ አሁን ያነሳቸውን ስኬቶች ደግሞ የሚፈታተኑ አንድ ጉዳይ አለ አንደኛው ኔትወርክ ነው ብዙዎቹ በዚህ ጉዳይ ላይ ያነሳሉ ገብቶ ለምሳሌ ሰሚት ሊል ሲል ፌል ያደረጋል ባክ ያደረግባቸዋል እኒ አይነት ነገሮች አሉና እነዚህ የኤሌክትሮኒክ ግዢ ስርዓቱ ላይ በጣም ጫና ይፈጥራል አሁን ደግሞ 69 ሊገቡ አደለ እስካሁን 74 ናቸው ሲሰሩ የነበሩትና ያን የሚሸከም አለ ወይ ሲስተሙ አለ ወይ ይህም ችግር እንደተፈቱ አላቸው በሙሉ እስካሁን በሰባ አራቱ ላይ ኢንተርኔት ችግር ምንም ችግር አልፈጠረብንም ለምሳሌሮች ለምሳሌ ስንጀምር ሀምሌ በጣም የሚገርም ነገር ስንጀምር የፌዴራል ተቋማት በጣም እንደሚወዱትና አቅራቢዎች ደግሞ እንደሚጠሉት ነበር ግምታችን የበረባ ይሄ ግምታችን ሮንግ መሆኑን ከአቅራቢዎች ጋር ባደረግናቸው በርካታ ውይቶች ለመረዳት ችልናል አቅራቢዎች በተለይ የትላልቅ ካምፓኒዎች ከዓለም አቀፍ ተሞክሮ ያላቸው እንደ ያሉት ቢቀውዝ እኔ በንጹህ ሆኛ ወዳደርና ያለ አዝሎ ያለ ሌላ ሌላ ኔትወርክ ልወዳደር ና ከወደኩም ደስተኛ ነኝ ብሎ የገቡበት ሲንጀምር አቅራቢ ብቻ ነው የነበረ ሀምሌ ላይ 2018 ሀምሌ ሲንጀምር መቶ አቅራቢ ነበረው ቅድም ያቀረብኩ 120 ሳይሆን 150 ደርሰዋል አሁን 30 ወይም እስከ መጀመሪያ ሳምንት እስከ 30 ሺህ ለመድረስ ነው አፒታይታቸው በጣም ከፍ ያለ ነው ያለ ነው የፌዴራል ተቋማትም አሁን ወደ ኋላ ማመለስ ስለማይቻል ሙሉ በሙሉ ግዢያቸው ይሄዳል በዚህ ዓመት ለምሳሌ 95 ፌዴራል ተቋም ማኑዋል ይገዙ ነበር ሰባ አራቱ ነው ይሄ ችግር ፈጥሮብን ነበር ለምን የንግዱን ማህበረሰብ ሁለቱን ኦፕሽን ይጠቀማል ሲፈልግ በማኑዋል ይገዛል ሲፈልግ ደግሞ ኤሌክትሮኒክ አሁን ግን በሩ ዚግ ስለሆነ አቅራቢዎችን በሬዲዮም በቴሌቪዥንም መልክስ አስተላልፈናል በአካልም መቶ ሮ ብሮ በየሳምንቱ በራሳቸው ፍላጎት ስልጠና እየሰጠን ነው በነፃ በእኛ ተቋም ውስጥና በዚህ ልክ ይሄንን የተቀደሰን መቀላቀል ፍላጎት ብቻ ሳይሆን አስገዳጅም የሚሆንበት እድል ይኖራል እና አንድ ደግሞ ከተመዘገበው በዚህ በኤሌክትሮኒክስ በክልልም ላይ ስንወርድ ዞንም ስኖር ወረዳም ስኖርድ ቀበሌ ብስኖር ሙሉ በሙሉ ሀገሬ በኤሌክትሮን ግዥ ፈጽማ ካደጉ ሀገራቸው ስትሆን ድረስ ጠቃሚ መረጃ ስለሆነ ህዝቡ በተለይ አቅራቢዎች ወደዚህ ሲስተም እንዲገቡልኝ ፌዴራል ተቋማትም ግማሽ ጎፈሬ ግማሽ የለም እንዳምና 2016 ሙሉ በሙሉ ወደዚህ ቆርጦ መግባት የግድ ስለሚሆን ለዚህ አእምሮን ስነልቦናን አዘጋጅቶ መግባት የግድ ነው ምናልባት የግድ ነው ካሉ እሷ የመጨረሻም ጥያቄ እናርጋትና 2016 በጀት ዓመት በቃ ግድ ነው የሚል አንስተዋል ና ምንድ ስራ ትሰራላቸው በአስገዳጅ ሁኔታ ለማስገባት የመጀመሪያው ለምሳሌ ከዚህ በፊት ከነበሩት ክፍተቶች ብንነሳ ለምሳሌ 2015 ዘጠኝ ፌዴራል ተቋማት እግድ የላቸው ያለ እቅድ የመንግስትን ሀብት የድሃን ሀብት የህዝቡን ሀብት ያለ እቅድ ዝም ብሎ በመጣበት ሰዓት ሄዶ ይገዛ ነበር አሁን ግን ኤሌክትሮኒክ ሲስተም የመጀመሪያ የሚጀምረው ከእቅድ ነው እቅድ ካላቀደ ይከለክሏል በተለይ ብቻ አጠቃላይ በርካታ ነው ከዩኒቨርሲቲ ያላቀደ አንድ ዩኒቨርሲቲ ብቻ ነው ሌላ ጋ ነው ስምንቱ ያለው እና ዩኒቨርሲቲ ወደ እቅድ አሁን በሚቀጥለው ዘጠኙ ተቋም አደል አንድም ተቋም ካላቀደ ሲጀመር ግዢ አይፈቅድም ሲስተሙ የግዢ መነሸና መድረሻው ምንድን ነው እቅድ ነው ስለዚህ ወደ እቅድ ትገባለ በእቅድ የሰኔ የግዢ ግርግርም ይገባል ማለት ሶዛት እስከ ግንቦት ድረስ ካልገዛ ገንዘቡ ወደ ገንዘብ ሚኒስትር የሚመለስበት ቆጣቢ ነው የምንለውም አንዱ ነው ሀገራችን እንደ ሰለጠነ ሰው ያለ እቅድ ምንም የማስገዛበት ደረጃ ያልጽ የሚደርስ ይሄን ውጤታማ ሲስተም እንቀላቀል ላለው እጅግ በጣም ነው የመንግስት ግዥና ንብረት ባለስልጣን ዋና ዳይሬክተር አቶ ሀጂ ይብሳ በምሽት ስቱዲዮ ድረስ ተገኝተው ለሰጡ ማብራሪያ በጣም አመሰግናለሁ መልካም